እንደምናችሁ እነዚህ ስድስት ነገሮችን መቆጣጠር ህይወታችሁን እንድትቆጣጠሩ ያግዛችኋል። የመጀመሪያው አመለካከታችሁን ነው። አመለካከት ማለት ይህንን ዓለም የምታዩበት የግል ማያ መነጽራችሁ ነው። በዚህ ዓለም ላይ የምታፈሩት የምትሆኑትና የምታስመዘግቡት ውጤት በሙሉ ከአመለካከታችሁ ጋር በቀጥታ ይገናኛል። ሁለት አይነት አመለካከቶች አሉ። ፖዚቲቭ አመለካከት አለ፣ ኔጌቲቭ አመለካከት አለ። ፖዚቲቭ ወይም አወንታዊ አመለካከት ቀናና በጎ የሆነ ምላሽን ለሁኔታውና ለህይወት መስጠት ነው። ፖዚቲቭ አመለካከት ያላቸው ሰዎች እችላለሁ ብለው ያምናሉ። ኔጌቲቭ አመለካከት ያላቸው ሰዎች አልችልም ብለው ያምናሉ። ፖዚቲቭ አመለካከት ያላቸው ሰዎች የነገሮች የሀገራቸው የራሳቸው በጎ ነገር ላይ ሲያተኩሩ፣ ኔጌቲቭ አመለካከት ያላቸው ሰዎች ደግሞ የሰዎች የነገሮች የሁኔታዎች ኔጌቲቭ ነገር ላይ ያተኩራሉ። ፖዚቲቭ አመለካከት ያላቸው ሰዎች ነገር የሚሳካበትን መንገድ ሲፈልጉ፣ አሉታዊ ወይም ኔጌቲቭ አመለካከት ያላቸው ሰዎች ሁል ጊዜ ነገር የማይሳካበትን መንገድ ያቃሉ። እናንተ ይህንን የምትመለከቱ ሰዎች አመለካከታችሁን በማስተካከል ስለ ህይወት የምትሰጡትን ምላሽ በመቆጣጠር ህይወታችሁን ብትቆጣጠሩ ምን ይመስላችኋል? ትችላላችሁ። ሁለተኛው መቆጣጠር የምትችሉት ነገር ኔትወርካችሁን ነው። ኔትወርክ ኔትወርክስ ነው ይላሉ ፈረንጆች። በዙሪያችሁ ያሉ ሰዎች እነማን ናቸው? ሻይ ቡና የምትሉት ከነማን ጋር ነው? የምትማሩት ከነማን ጋር ነው? የምትወጡት፣ የምትዝናኑት፣ የምትማሩት፣ የምትነግሩት ከነማን ጋር ነው? በዙሪያችሁ ያሉ ሰዎች የእናንተን ህይወት ከምንም ነገር በላይ ይወስናሉ። ከአህያ ጋር የዋለች ጊደር አመርቅማ እንደምትመጣው ከነጋዴ ጋር የዋለ ሰው ነጋዴ ይሆናል። ከሌባ ጋር የዋለ ሰው ሌባ ይሆናል። ከሚያጠና ተማሪ ጋር የዋለ ተማሪ የሚያጠና ተማሪ ይሆናል። በዙሪያችሁ ያሉ ሰዎች የተነቃቁ፣ አላማ ያላቸው፣ እናንተን የሚወዱ፣ አመለካከታቸው ፖዚቲቭ የሆነ ከሆነ እናንተም ሳታውቁ እንደነሱ ትሆናላችሁ። አስታውሱ፣ ከአምስት የቢዝነስ ሰዎች ጋር የዋለ ሰው ስድስተኛ ቢዝነስ ጀማሪ ይሆናል። ከአምስት ሌቦች ጋር የዋለ ሰው ስድስተኛ ሌባ ይሆናል። ስለዚህ በቀላሉ ስኬታማ መሆን ከፈለጋችሁ በዙሪያችሁ ስኬታማ ሰዎችን ፈልጋችሁ ከነሱ ጋር ብሉ፣ ጠጡ፣ ተከራከሩ፣ ከነሱ ጋር ተዝናኑ። ሶስተኛው መቆጣጠር የምትችሉት ነገር ምስጋና። የቱንም ያህል ህይወታችሁ ጨለማ ቢሆን አምላክ የሰጣችሁ በረከት አለ። ማመስገን የህይወት ኃይል ነው። ማመስገን ጸጋ ነው። ማመስገን ሀብት ነው። የሚያመሰግን ሰው የዓለማችን ትልቁ ባለ ሀብት ሰው ነው። ብዙ ሰው የማማረር እንጂ የማመስገን ችሎታና ብቃት የለውም። አፋችሁ የሚያማርር ከሆነ፣ አእምሯችሁ ጎደሎ ነገር ላይ እያተኮረ የሚያለቃቅስ ከሆነ ክብራትና ክብራን ግልብጥ አድርጉትና በረከታችሁን ቁጠሩ። ሳይንስ እንደሚለው የሰው ልጅ እያመሰገነ መጨነቅ አይችልም። እያመሰገነ መከፋት አይችልም። የሰው ልጅ እያመሰገነ ክፉ ስሜት ውስጥ መሆን ስለማይችል ሲደብራችሁ ጫት፣ መጠጥ፣ ሲጋራ፣ ሶሻል ሚዲያ ላይ ከመሄዳችሁ በፊት ቁጭ በሉ፣ ሰውነታችሁን ዘና አድርጉና አምላካችሁ የሰጣችሁን በረከት አንድ በአንድ መቁጠር ጀምሩ። ለአየሩ፣ ለፀሐዩ አመስግኑ። ለዚህ ቪዲዮ አመስግኑ። በቀን አንድ ከበላችሁ አመስግኑ። ልጅ ካላችሁ አመስግኑ። በህይወታችሁ ውስጥ ሰላም የሆኑ ቤተሰቦቻችሁ ካሉ አመስግኑ። ምስጋናችሁንም መቆጣጠር ትችላላችሁ። መንደራችን ውስጥ ሚዲያ ላይ፣ ሶሻል ሚዲያ ላይ ማህበረሰባችን በማማረር ይታወቃል። በተለኛ ሀገር ሰው አማራሪ ነው። ከዚህ የተነሳ ችግሩ ይዞ ይኖራል። አራተኛው መቆጣጠር የምትችሉት ነገር የአእምሯችሁን ሀሳቦች ነው። አስታውሱ፣ ልብ በሉ፣ በህይወታችሁ የምትሸከሙት ትልቁ ከባድ ሸክም ሀሳብ ነው። ትናንትና ውስጥ ያልፈለጋችሁት የሆነ ነገር አለ። ቤተሰባችሁ፣ ትዳራችሁ፣ ቢዝነሳችሁ፣ ሀገር፣ መንፈሳዊነታችሁ ላይ የተከሰቱ ነገሮች አሉ። እነዛ ሀሳቦችን ተሸክማችሁ ያለቀሳችሁ የምትኖሩ ከሆነ ህይወት በጣም ከባድ ይሆንባችኋል። ሰዎች ንቁ፣ አስተውሉ። አእምሯችሁ ላይ የሚያነቃቁ በጎ፣ አዎንታዊ፣ ወደ ዓላማችሁ የሚወስዱ
ሐሳቦችን ብቻ ማጠራቀም ጀምሩ። የህይወታችሁ ጥራት የሚለካው በአስተሳሰባችሁ ጥራት ነው። አምሯችሁ ውስጥ ምን አይነት ሐሳብ አለ? ብዙ ሰዎች አምሯቸው ውስጥ ያሉ ሐሳቦችን መቆጣጠር አይችሉም። ብዙ ሰዎች ሐሳቦቻቸውን ይፈራሉ። ብዙ ሰዎች ማስተዋስ የማይፈልጓቸው ብዙ ጨለማ የፍራት የጭንቀት ሐሳቦች አሉ። እነዛ ሐሳቦች የህይወታቸውን ጥራት እየቀነሱ ይገኛሉ። አድምጣችሁኛል? ሐሳባችሁን መቆጣጠር ትችላላችሁ። አምስተኛው ዋነኛው ጠባያችሁን መቆጣጠር ነው። ህይወት የሚያወራው ስለ ጠባያችሁ ነው። ፍርሃትም ጠባይ ነው፣ እምነትም ጠባይ ነው። ማመስገን ጠባይ ነው፣ ማማረር ጠባይ ነው። አንደኛ መውጣት ጠባይ ነው፣ መጨረሻ በትምህርት መውጣት ጠባይ ነው። ስኬታማ ቢዝነስ መጀመር ጠባይ ነው፣ የከሰረ ቢዝነስ መጀመር ጠባይ ነው። ጠባዮቻችሁ ምን ይመስላሉ? ጠባይ ማለት በተደጋጋሚ አድርጋችሁት የእናንተ ሰውነትና አእምሮ ውስጥ የተከመረ የተከማቸ ሐሳብ ነው። ስታወሩ፣ ስትጽፉ፣ ስትለብሱ፣ ሶሻል ሚዲያ ስትጠቀሙ፣ ገንዘብ ስትጠቀሙ፣ ስትበሉ፣ ስትጠጡ ጠባዮች አሉ። ጠባዮቻችሁ አላማችሁን የሚያሳኩ ናቸው። ጠባዮቻችሁ እናንተን የሚደግፉ ናቸው። ጠባዮቻችሁ ከህይወታችሁ ስኬት ጋር ይገናኛሉ። ሰው ናችሁ፣ መኪና አይደላችሁም። ሰው ናችሁ፣ ድንጋይ አይደላችሁም። ሰው ስትሆኑ የራሳችሁን ጠባይ እንደሌላ ሰው ናችሁ ማየት ትችላላችሁ። እንዴት ነው ማወራ? እንዴት ነው የምራመደው? እንዴት ነው የምጽፈው? እንዴት ነው ጊዜን የማጠፋው? እንዴት ነው የምነግደው? እንዴት ነው ሚዲያ የምጠቀመው? ጠባዮቼ ምን ይመስላሉ? አብዛኛው የዓለም ህዝብ በጠባዩ ታስሮ እንደሚኖር ሳይንስ ያስረዳል። ጠባዮቹ ምን እንደሚመስል አያውቅም። ይዋሻል። የመዋሸት ልማድ ስላለበት ለምን ደግሞ ዋሻ አላውቅም ይላል። ይሰርቃል። ለምን እንደሚሰርቅ አያውቅም። ከልክ በላይ ይተኛል። ለምን እንደሚተኛ አያውቅም። ያገኘውን ሁሉ ይበላል። ለምን እንደሚበላ አያውቅም። ገንዘቡን ያጠፋል። ለምን እንደማያጠፋ አያውቅም። ለምን? ጠባይ ስለሆነ ነው። ጠባይ ሰውነታችሁ ያላምሯችሁ ፍቃድ ፈጥኖ የሚያደርገው ነገር ነው። ነገር ግን መለወጥ ይችላል። እንደገና አይታችሁ፣ በተለይ ጠባዮቻችን ከልጅነታችን የተቀበልናቸው ብዙ ናቸው። ሆም ብላችሁ እናንተ ይህንን ጠባይ መገንባት አለብን። የንባብ የስፖርት መልካም የሆኑ ነገሮችን ወደ ውስጥ የማስገባት የማመስገን ጥሩ አመለካከት የመያዝ ጠባዮችን ገንዘባችሁ ማድረግ መቻል አለባችሁ። የመጨረሻው መቆጣጠር የምትችሉት ነገር የስራችሁን ፍጥነት ነው። ስኪል፣ ብቃት፣ ችሎታ፣ ፍጥነታችሁን ነው። ዮ ስራችሁን ስትሰሩ እንዴት ነው የምትሰሩት? በአንድ ቀን ውስጥ ምን ያህል ስራ ትሰራላችሁ? በአንድ ሳምንት፣ ወርና አመት ውስጥ ብቃታችሁን መለወጥ እንደምትችሉ ታውቃላችሁ? ዛሬ በቀን ያገኛችሁትን ገቢ ወሪፍ በሰዓት ብታገኙ፣ የወር ገቢያችሁን በሳምንት ብታደርጉስ? መንገድ ፈልጉ፣ ስትራቴጂ ፈልጉ፣ እናንተን የሚያድን ሲስተም ፈልጉ። ይህንን እያደረጋችሁ በመጣችሁ ቁጥር ሙያችሁ ከዕለት ወደ ዕለት እያደገ፣ ከቀን ወደ ቀን፣ ከሳምንት ወደ ሳምንት እያደገ የተሻሻለና ጥራት ያለው ይሆናል። ክብራትና ክብራን ለማስታወስ ያህል የመጀመሪያው አመለካከታችሁን መቆጣጠር ነው። ሁለተኛው በዙሪያችሁ ያሉ ሰዎችን ወይም ኔትወርኮችን መቆጣጠር ነው። ሶስተኛው ምስጋና ነው። አራተኛው የአእምሯችሁን ሐሳብ መቆጣጠር ነው። አምስተኛው ጠባያችሁን መቆጣጠር ነው። ስድስተኛ የሥራ ጥራትና ፍጥነታችሁን መቆጣጠር ነው። አዲስ ሰዎች ካላችሁ ሰብስክራይብ አድርገው ሌላ ጠቃሚ ቪዲዮ ይዤ መለሳለሁ። ቴንክ ዩ ሶ ማች። ማን ያዘዋል እሸቱ ነበርኩኝ። ሰብስክራይብ፣ ላይክ፣ ሼር እንዳይረሳ።